ኢትዮጵያ እያከናወነቻቸው ላሉት የልማት ፕሮጀክቶች ሳዑዲ አረቢያ ድጋፏን እንደምታደርግ በኢትዮጵያ የሀገሪቱ አምባሳደር ገለጹ። ባለፉት አራት ዓመታትም 5.4 ቢሊዮን ብር ካፒታል ያስመዘገቡ የሳዑዲ አረቢያ ኩባንያዎች መዋለ ንዋያቸውን በኢትዮጵያ አፍሷል። የኢትዮጵያ ዜና አገልግሎት ዘግቦታል። ያዘጋጀው አበበ ባዩ ነው። የኢትዮጵያና ሳውዲ አረቢያ ይፋዊ የዲፕሎማሲ ግንኙነት እንደ አውሮፓውያኑ ዘመን ቀመር በ1948 ሳውዲ አረቢያ ኤምባሲዋን በአዲስ አበባ ከከፈተችበት ጊዜ ይጀምራል። ሳውዲ አረቢያ የኢትዮጵያ የልማት አጋር ከመሆን ባሻገር ከመካከለኛው ምስራቅ ሀገራት ውስጥ ለኢትዮጵያ የውጭ ቀጥተኛ ኢንቨስትመንት ምንጭ በመሆን ቀዳሚ እንደሆነች በኢትዮጵያ የሀገሪቱ አምባሳደር አብዱል በቂህ አህመድ አጅላን ተናግሯል። አምባሳደሩ 5.4 ቢሊዮን ብር ካፒታል ያላቸው የሀገሪቱ 10 ኩባንያዎች ላለፉት 4 ዓመታት በኢትዮጵያ መዋለ ንዋይ መፍሰሳቸውንም ገልጿል። ኢትዮጵያ በተለይም ባለፉት ተከታታይ ዓመታት ያስመዘገበችው መጣኔ ሀብታዊ እድገትን ያደነቁት አምባሳደሩ ለእድገቱ መመዝገብ የመንግስት የማስፈጸም አቅም ወሳኝነት አለው ብሏል። تشهد اثيوبيا طفره اقتصاديه كبيره በኢትዮጵያ የተመዘገበ ባለው እድገት የሳውዲ አረቢያ መንግስት ደስተኛ ነው። የሀገሪቱን ልማት በአጭር ጊዜ ውስጥ ለማሳደግ የኢትዮጵያ መንግስት የሚያደርገውን ጥረትም እናበረታታለን። አምባሳደር አብዱል በቂህ አህመድ እንደገለጹት ብዙ የሳውዲ አረቢያ ፕሮጀክቶች በኢትዮጵያ ውስጥ በግብርና፣ በማምረቻው ዘርፍ፣ በሪል ስቴት፣ በማዕድን ፍለጋ፣ በሆቴል፣ በእንስሳት እርባታና በቀላል ኢንዱስትሪ መስኮች በንቃት በመሳተፍ ላይ ናቸው። ኢትዮጵያ ለመካከለኛው ምስራቅ ካላት ቅርበትና የኢንቨስትመንት አማራጭ ከመሆኑ አኳያ በርካታ የግብርና ምርቶችን ለሳውዲ አረቢያ እያቀረበች ትገኛለች። እና መንግስታቸው ሀገሪቱ ለምታከናውናቸው ሌሎች የመሰረተ ልማትና የገጠር መብራት አቅርቦት ፕሮጀክቶች ድጋፉን አጠናክሮ እንደሚቀጥል ነው አምባሳደሩ የገለጹት። في الحقيقه المملكه من የሳውዲ አረቢያ መንግስት ኢትዮጵያ ለምታከናውናቸው እንደ መንገድና የገጠር መብራት ተደራሽነት አገልግሎት ያሉ የተለያዩ የልማት ፕሮጀክቶች ከዳር እንዲደርሱ በአገሪቱ የልማት ፈንድና የአረብ ባንክ ለአፍሪካ የምጣኔ ሀብት እድገት አማካኝነት ድጋፍ ያደርጋል። ለሌሎች ፕሮጀክቶች ማስፈጸሚያነት የሚያገለግል የገንዘብ አቅርቦት ከመስጠት ባለፈ ሀገሪቱ ለምታካሄዳቸው የልማት ፕሮጀክቶች ከመንግስታቸው የሚቀርበው ድጋፍ ወደፊትም እንደሚቀጥል ገልጿል። በአውሮፓውያኑ 2022 ላይ በሁለቱ ሀገራት መካከል የጋራ ኮሚሽን መቋቋሙን የገለጹት አምባሳደሩም ኮሚሽኑ ለሀገራቱ ግንኙነት መጠናከር የራሱ ሚና እየተጫወተ እንደሚገኝም ገልጿል። ኢትዮጵያ ከ2005 ጀምሮ ከሳውዲ አረቢያ የልማት ፈንድ ድጋፍ በማግኘት ላይ ትገኛለች።